መረብ የስብከት አገልግሎት አሁን ጀመረ። ክቡር ሊቀ ተጓሃን ባህታዊ ገብረ መስቀል በቅዱስ ራኤል ስም ጋብዛለሁ። እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ በዓል የተገኛችሁ እንደምን ከረማችሁ? እግዚአብሔርን አመስግኑ ሁላችሁ። አንደበት ያለው ሁሉ እግዚአብሔርን ያመስግን። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ ያድኗቸውማል። መዝሙር 34 ቁጥር 7 ላይ ይህንን ኃይለ ቃል ታገኛላችሁ ማለት ነው። ሁለት ነገር እናያለን። አንደኛው የመጀመሪያው ጥበበኛ አዋቂ ሰው የሚባለው እግዚአብሔርን የሚፈራ ሰው ነው። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። የጥበብ መጀመሪያው እግዚአብሔርን መፍራት ነው። ማን ነው የፈጠረን? ማን ነው የሰራን? ማን ነው ይሄን ሸክላ የሚያፈርሰው? አያችሁ፣ የሰራው ያፈርሰዋል። አንድ ሸክላ ሰሪ የሰራውን ሸክላ ማፍረስ ይችላል። እግዚአብሔርም እንደዚህ ነው። ፈጣሪያችን እግዚአብሔር ነው፣ አምላካችን እግዚአብሔር ነው፣ እምናመልከው እሱን ነው ካልን ደግሞ ልንፈራው ይገባል አይገባም? ንገሩኝ። የመጽሐፍ ቅዱስ ከአስርቱ ትእዛዝ አንዱ ምን ይላል መሰላችሁ? አክብር አባክህ ወእመክ፣ እናት አባትህን አክብር። ታዲያ እናት አባታችን የሚያስፈሩን ከሆነ አባታችንን እንፈራለን አይደለም? እናታችንን እንፈራለን፣ ትልልቅ ሰዎችንም እንፈራለን። ምድራዊው ነገር የሚያስፈራ ከሆነ ሰማያዊው ጌታ ዘላለማዊ ሕይወት የሚሰጠው እግዚአብሔር መፍራት ይገባዋል አይገባውም? ይገባል አይገባም? መፍራት ደግሞ መሸሽ አይደለም። መፍራት ደግሞ ከእግዚአብሔር መለየት አይደለም። መፍራት ማለት ኃጢአት አለመስራት ማለት ነው። እግዚአብሔር ይወደናል፣ ያቅፈናል። የመጣው ለኃጢአተኞች ነው፣ መድኃኒት ነው። ነገር ግን ኃጢአትን ነው መፍራት። ኃጢአት ካልፈራን እግዚአብሔር ቅርብ ነው። ቅሩበ እግዚአብሔር ለየዋሃነ ልብ ይላል። ለየዋሆች እግዚአብሔር ቅርብ ነው ይላል። ታዩታላችሁ፣ ትሰሙታላችሁ፣ ድምፁን ትሰሙታላችሁ፣ መልኩን ታዩታላችሁ፣ በሱ ትመራላችሁ፣ ሁሉንም ነገር ያደርግላችኋል። ክብር ምስጋና ለመድኃኔዓለም ይሁን። ግን ለመስረቅ መፍራት ያስፈልጋል። ለመዘሞት መፍራት ያስፈልጋል። ማንን? ማንን? አዎ፣ ሰው ደም ለማፍሰስ ይሄ እግዚአብሔር ሕንፃ ነው ማለት አለበት። የሰው ደም ያፈሰሰ ሰው፣ ሰው የገደለ ሰው በእግዚአብሔር ዘንድ ተጠያቂ ስለሆነ፣ የሚዋሽ ሰው በእግዚአብሔር ዘንድ ተጠያቂ ነው። አቡሃ ለሐሰት፣ ሐሰትን ያስተማረ የሐሰተኛ አባት ዳቢሎስ ብቻ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ጀምረን እንመልከተው። እውነት ማን ነው? ነገሩኝ። እውነት እግዚአብሔር እኮ ነው። እውነት የማይታይ የማይለይ ረቂቅ የሆነው እግዚአብሔር እውነት ነው፣ ፍቅር ነው እግዚአብሔር። ውሸት ደግሞ ጨለማ ነው። ውሸት ደግሞ ከዲያብሎስ ነው። እስመ ይትፈጸም አፍ ዘይነብብ አመጻ። አመጽ ሽንገላ የምትናገር አንደበት ትዘጋለች ይላል። ምላሽ አትሰጥም ይላል። ስራችን እዚህ ላይ ስለሚጻፍ እግዚአብሔርን መፍራት ኃጢአትን መጸየፍ ነው። ብዙ ለኃጢአት እጃቸውን የዘረጉ ስላሉ፣ ብዙ ለኃጢአት አንደበታቸውን የከፈቱ ስላሉ፣ ስለዚህ እግዚአብሔርን በሚፈሩ ሰዎች ዙሪያ ማን ይሰፍራል? የእግዚአብሔር መልአክ ይሰፍራል። ያድኗቸውማል። እግዚአብሔርን ስንፈራ አብርሃም እግዚአብሔርን አከበረ፣ አብርሃም እግዚአብሔርን ፈራ።
እግዚአብሔር ተበቀው መንገዱ ሁሉ ተቃናለን። ያዕቆብም ይስሐቅም እነዚህ ደጋግ አባቶች ሌሎችም እግዚአብሔርን የሚያከብሩ ሰዎች እግዚአብሔር በሚሰጠው ትእዛዝ በሚሰጠው መመሪያ ይሄዱ ሁሉ እግዚአብሔርን አግኝተውታል። ደስ ይበላችሁ። እግዚአብሔር ይመስገን አግኝተውታል። እግዚአብሔርን የማይፈራ ሰው እጁም እግሩም አንደበቱም አይጾም። አንደበታችሁ የሚጾመው እግዚአብሔርን ሲፈሩ ነው። እጃችሁ የሚጾመው እግዚአብሔርን ሲፈሩ ነው። እግራችሁ የሚጾመው እግዚአብሔርን ስትፈሩ ነው። መጽሐፈ መክብብ ምዕራፍ 5 ቁጥር 1 ጀምረን ስንመለከት እንዲህ የሚል ኃይለ ቃል እናገኛለን። ወደ እግዚአብሔር ቤት ስትገባ እጅህንም እግርህንም አንደበትህንም ጠብቅ። እጅህንና እግርህን ሰብስብ ጠብቅ። ምክንያቱም የቆምክበት ምድር የእግዚአብሔር ነው። የቆምከው በእግዚአብሔር ፊት ነው። የመጣህ ወደ እግዚአብሔር ነው። ችግርህ እንዲፈታ ስቃይህ እንዲያበቃ ወደ እግዚአብሔር መጣህልና ሙሴ ሙሴ ይህ የቆምክበት ምድር የተቀደሰ ነውና የእግርህን ጫማ አውልቅ አለው እግዚአብሔር። ክብር ምስጋና ለመድኃኒዓለም። አዎ የልባችንን ኃጢአት አውልቀን መጣል አለብን። ሙሴ ካማቱ የተማረው ጥንቆላ ተምሮ ነበር ይላል። ጫማውን ብቻ ሳይሆን ይህን ጥንቆላውን የተማረውንም ጣልና ና ነበር የተባለ። ጠንቋዮችም አስጠንቋዮችም ጥላችሁ እግዚአብሔር ጋር መታችሁ ታጥባችሁ ነጻችሁ የእግዚአብሔር ቤተ መቅደስ ሆናችሁ ለመሄድ እግዚአብሔር አምላክ ያብቃችሁ። ስለዚህ መጀመሪያ ልበ አምላክ ዳዊት እንደተናገረው እግዚአብሔርን በሚፈሩ ሰዎች ዙሪያ ነው። ፈጣሬ አምላኬ ያየኛል ይሰማኛል ማለት ያስፈልጋል። ወሰን የለውም ገደብ የለውም። ሙሉ በኩሌ ነው አምላካችን። ባህሩ በላይ በሰማይም ቢሆን በታች በምድርም ቢሆን ከምድር በታች በውቅያኖስ ቢሆን መደበቂያ መሸሸጊያ የለም። ሁሉ ቦታ አይኑ እግዚአብሔር አለ። እግዚአብሔር በሉ ልብንና ኩላሊትን ይመረምራል። እናንተ የወጨቱን ውጭ የምታጠሩ ውስጡን እግዚአብሔር አልፈጠረውም? ምን ይላል? አያ ውስጡን ለእግዚአብሔር ማሳየት ያስፈልጋል። ውስጡ ከእግዚአብሔር ጋር እንዲሆን ያስፈልጋል። ቅንነት ያስፈልጋል። የተጣላችሁትን በመታረቅ ኃጢአታችሁን በመናዘዝ ክፋት ምቀኝነት ከእናንተ በማራቅ ከእግዚአብሔር ጋር ልትሆኑ ያስፈልጋል። እግዚአብሔር በቤታችሁ ሰላም ይሙላላችሁ። እንደዚህ አይነት ሰዎች በቤታቸው ሰላም አለ። እንደዚህ አይነት ሰዎች በቤታቸው አዎ እሳት ቢቀጣጠል እግዚአብሔር ያጠፋዋል። ከእግዚአብሔር ጋር እንሆን እሺ። የእግዚአብሔር መላእክት ይሰፍራሉ ያድኗቸውማል ይላል። የምን መላእክት? መላእክት ማነው የፈጠራቸው? ማነው የፈጠራቸው? እግዚአብሔር ነው። እልፍ አእላፋት 99 እልፍ መላእክት አሉ በእግዚአብሔር ዘንድ። መቶኛው ነገድ ወድቋል፣ 99ኙ ግን ይቀራሉ። መቶኛው ማን ነበር? እስቲ ስሙን ንገር። ሳጥናኤል የተባለው የመላእክት አለቃ ነበር። የሚገርማችሁ የነ ሚካኤል የነ ገብርኤል አለቃ ነበር። ሳጥናኤል ማለት የመላእክት ስም ነው። ኤል የሚለው የእግዚአብሔር ስም ነው። እና ይሄ መልአክ ፍጡር ነህ ቢሉት አይ ፈጣሪ ነኝ አለ። ስገድ ቢሉት አይ ስገዱልኝ አለ። ይህ ትዕቢተኛ ሆነ። ያን እልፍ አእላፋት መላእክት አለቃ ስለነበረ በእነሱ ላይ ነክሶ ፈጣሪ ሆኖ ሊኖር በትዕቢት ልቡን አሳበጠ። እግዚአብሔር ከትዕቢት ያርቀን መድኃኒዓለም። የመላእክት አለቃ የነበረው ሳጥናኤል ከነ ስሙ ከነ ግብሩ ከነ ኃላፊነቱ ወደ ምድር ተጣለ። ደስ ይበላችሁ። እግዚአብሔር ይመስገን።
ራእየ ዮሐንስ ምዕራፍ 12 ቁጥር 7 ላይ ስትመለከቱ በሰማይ ሰልፍ ሆነ ይላል። ዘንዶም ከመላእክቱ ጋር ተዋጋ ይላል። ውጊያውን የገጠመው ቅዱስ ሚካኤል ነበር ከሰራዊቱ ጋር። እባቡና ዘንዶው ደግሞ አው ሰይጣን ዳቢሎስ ከመላእክቱ ጋር አገጥሞ ነበር። ሚካኤል ትሁት ታጋሽ ስለነበረ በሚካኤል በቅዱስ ሚካኤል የሚመረው ጦርነት በቅዱስ ሚካኤል አሸናፊነት ተጠናቀቀና ዘንዶ ወደቀ። ደስ ይበላችሁ፣ እግዚአብሔር ይመስገን። ወደ ምድርም ተጣለ። እነሆም ከዚህ በኋላ የረፍት ቦታም የምሕረት ቦታም የሰላም ቦታም አላገኘም ይላል። ይህ መልአክ ከዚህ በኋላ ለዘላለም ድድቅ ጨለማ የተጠበቀለት ሆነ ይላል። ድድቅ ጨለማ የይሁዳ መልእክት ምዕራፍ 1 ቁጥር 8 ተመልከቱ። ለዘላለም ድድቅ ጨለማ ውስጥ የሚኖር ሆነ፣ ረፍት የለውም። እና ግን ሰዎች ደግሞ እንዳያርፉ የወንድሞች ከሳሽ ሆነ ይላል። የማን ከሳሽ? የኔና የናንተ ከሳሽ ማን ነው? አረ ንገሩኝ። ሰይጣን ዳቢሎስ ነው ከሳሽ ነው። ጧትና ማለት ሌሊትና ቀን የማይተኛ አንዱን ደም ሲያስፈስስ ሲያሰርቅ ሲያሷሽ በዝሙት በግብረ ሰዶማያውን ይህን ሁሉ ሲያደርግ ይውላል ያድራል። እንዲሁ ነው። ከዚህ በኋላ ሰባት ስም ተሰጠው። ሳትናኤል የሚለው ስም የእግዚአብሔር መልአክ ስም፣ ያኤል የሚለው መቅዱሳን መላእክት የከበሩበት ያን ክብር፣ ሚካኤል፣ ገብርኤል፣ ራፋኤል፣ ራጉኤል፣ ሳቁኤል፣ ኡራኤል፣ ሁሉም ኤል አላቸው። ኤል ማለት ኃያል አምላክ ማለት ነው። ክብር ምስጋና ለሱ ይሁን። ኃያል አምላክ የእግዚአብሔር ህውስም በትከሻቸው በሰውነታቸው ተጽፎባቸዋል። እነዚህ ቅዱሳን መላእክት በሙሉ በኤል የሚጠሩ ናቸው። እሱ ግን ይህን ክብር አጣና ሰባት የወደቀ ስም ተሰጠ። ስንት? ሰባት የወደቀ ስም ተሰጠ። አንደኛ ዘንዶ፣ ሁለተኛ ሰይጣን፣ አራት ሶስት አጋንንት፣ አራት ዳቢሎስ፣ አምስት እባብ፣ ስድስት አውሬ፣ ሰባት ጠንቋይ። ስለዚህ ይሄንን ስም ተሰጠ፣ የወደቀ ስም። የእሱ አገልጋዮች ዛሬ በሙታን መንደር ይኖራሉ። ታዲያ እነዚህ 99 እልፍ አእላፋት ሚካኤል በሳጥናኤል ቦታ ሚካኤል አለቃ ሆነ። ደስ ይበላችሁ። ምክትሉ ደግሞ ቅዱስ ገብርኤል ሆነ። ሶስተኛው ደግሞ ቅዱስ ሩፋኤል ሆነ። ክብር ምስጋና። ሰባቱ ሊቃነ መላእክት ተሾሙበት። ሰባቱ ሊቃነ መላእክት ተሾሙበት፣ አለቆች ሆኑ ተሾሙበት። ዛሬ 99ኙ ነገደ መላእክት የሚመሩት በቅዱስ ሚካኤል ነው። ክብር ምስጋና ለመድኃኔዓለም ይሁን። እናም እናቶች፣ አባቶች፣ እህቶች፣ ወንድሞች እግዚአብሔር በእውነት ለሚያመልኩት እግዚአብሔርን ለሚፈሩት አዎ በእውነት ለሚያመልኩት ዘበኛ ሳይቀጥር አጥር ሳያጥር ምንም ሳይኖር እንዲህ አይነት ሜዳ ላይ ብትተኙ እግዚአብሔር በምን ያስጠብቃችኋል? አዎ በመላእክት ያስጠብቀናል። ክብር ምስጋና ለመዳን። በረሃ ብትተኙ የትም ብትሄዱ የእናንተን ቤት የሚጠብቅ እግዚአብሔር ነው። በምንድን ነው የሚያስጠብቀው? በመላእክት ነው የሚያስጠብቀው። መላእክት ለእኛ ጠባቂዎች ናቸው። በሁለተኛ መጽሐፈ ነገሥት ምዕራፍ 4 ተመልከቱ። ኤልሳዕ የሚባል እግዚአብሔርን የሚፈራ የእግዚአብሔር አገልጋይ ነበረ ይላል። ከነቢዩ ከኤልያስ እጥፍ ጸጋ ተቀብሏል። ክብር ምስጋና ለሱ ይሁን። እግዚአብሔር ይመስገን። እጥፍ ከአንተ ስወሰድ ካየኸኝ፣ ዓይኖችህ ከአንተ ስወሰድ ካዩ ይሆንልሃል አለው። እጥፍ ድርብ
አደረበት በኤልያስ መንፈስ። ክብር ምስጋና ለሱ ይሁን፣ እግዚአብሔር ይመስገን። ታዲያ ልብ በሉ አሁን ኤልሳ እንዲህ ያለ ትልቅ ተራራ ደብረ ቀርሚኖስ በሚባል ተራራ ውስጥ ነበር የሚጸልየው የሚኖረው እና እዛ እየጸለየ በዛ ሲኖር እስራኤል እንዳትጠቃ እስራኤል እንድትጠበቅ አሁን ኢትዮጵያውያን ዳር ድንበሯን እንደሚጠብቁ የኢትዮጵያን አዎ ቅዱሳን በየበረሃው በየዋሻው በየፈርቆታው ወድቀው የሚጠብቋት አሉ። እኛ እናያቸውም እነሱ ያዩናል። በቅዱሳን ጠበቃለሽ ኢትዮጵያ። ለዝን ያልተደፈረች ለዝነው ቀን ግዛት ያልደረሰባት ኢትዮጵያ። በዚህ ምክንያት ያ ኤልሳ ዛሽ ተራራ ሆኖ በእስራኤል ላይ የሚመጣውን ጠላት ያውቃል። ማን ይገልጽለታል ንገሩኝ? እግዚአብሔር ይገልጽለታልና ያውቃል። ኋላ ጠላት በዛ ሲመጣ በዛ መጣ ይላል፣ በዚህ ሲመጣ በዚህ መጣ ይላል፣ በዚህ እንዲህ ሆነ ይላል ይላልቸዋል። የእስራኤል መንግስትም የሱን ነብይነት ያውቃሉ። ሄደው ያን ጠላት የሚገባበትን በር ይዘጋሉ፣ ጠላትን ድል ያደርጋሉ። አሁን ጠላት ምን ወሬ ሰማ መሰላችሁ? አይ እሱ እኮ ነብዩ ኤልሳ የሚባል ነብይ አለ። ይሄ ሰው ፍልስጤማውያን የሚያደርጉትን ጠላት የሚያደርገውን በሙሉ ስለሚያውቅ ይነግራቸዋል። ስለዚህ ይሄ ነገር አይሳካልንም። ማን ነው እሱ ኤልሳ የሚባል? ታዲያ እኔ ለምን እሱን አልይዘውም አለ። ይችላል? አዎ አለና ብዙ ሰራዊት ደብረ ቀርሚሎስን ያችን ተራራ በብዙ ወታደሮች ወረራት፣ ከበባት። ከዛ በኋላ ገያዝ የሚባል ረድ ነበረው እና አገልጋዩ ነበርና ወጥቶ ሲመለከት በወታደር ተከቧል። እየሮጠ ገብቶ ጌታዬ አለ። ጌታዬ እባ ይሄውል በቃ ተማርከናል አልቆልናል በወታደሮች እጅ ላይ ወድቀናል አለ። አይዞ ልጄ ከዚህ ወታደር የሚበልጥ ከኛ ጋር አለ አለው። ክብር ምስጋና ለመድኃኒዓለም። አሁን ገያዝ ፈራ ተንቀጠቀጠ ይላል። አሁን ነብዩ ኤልሳ ደግሞ ለካ ከዛ ወታደር የሚበልጡ የእሳት ፈረስ የያዙ ቅዱሳን መላእክት ጋራውን ከበውታል። ክብር ምስጋና ለመድኃኒዓለም። የኤልሳ ጠባቂዎች ሰፍረዋል። ጋራው ተራራውን ጠቅላላ የእሳት ፈረስ የያዙ ቅዱሳን መላእክት ሰፍረውባታል። ተራራው ለኤልሳ ተገልጾለታል። እነዚህ መላእክት ታይተውታል። ነገር ግን ገያዝ አገልጋዩ አይታየውም ነበር፣ አልተገለጸለትም ነበር። ሰው እኮ አይኑ ከተሸፈነ ምንም ዋጋ የለውም እናንተ። ከዛ በኋላ ኤልሳ ጸለየ ይላል ወደ እግዚአብሔር። እግዚአብሔር ሆይ እባክህ ፈርቷል፣ ተጨንቋል አገልጋዬ፣ አይኑን ግለጽለታል። ምን ግለጽለት? አይነ ልቦናችሁን ይግለጽላችሁ። ይሄ መልአክ እንዲታያችሁ አይነ ልቦናችሁን እግዚአብሔር ይግለጽላችሁ። ወገኖች አይኑን ግለጽለት አለና ጸለየ ይላል። አዎ ያን ጊዜ ገያዝ አይን በራ ይላል። ክብር ምስጋና ለመድኃኒዓለም። ቅዱሳን መላእክትን አያቸው ይላል። እግዚአብሔር ይመስገን። ከዛ በኋላ ነብዩ ኤልሳ ወጣና እነዚህ ብዙ ወታደሮች መሳሪያ ይዘው ተራራውን የከበቡትን ማንን ነው የምትፈልጉት አላችሁ? ማን ትፈልጋላችሁ ዘላይ? ነብዩ ኤልሳ የሚባል እንፈልጋለን አሉ። ሙላ ሳያቸው አላችሁ? ራስ እኮ ነው እሱ ያለበትን ኑላ ሳያችሁ አላቸው። ልብ በሉ እንዴት መላእክት እንደሚጠብቁን። ያኔ እሱ ሲያማትብባቸው አይነ ልቦናቸው በሙሉ ተዘግቷል። አላወቁት። አይናቸው ያያል ግን አያዩ። በሙሉ ሰብስቦ ያን ወታደር ለእስራኤል መንግስት ወስዶ አስረከባቸው። ክብር ምስጋና ለሱ። በሙሉ እዛ ሲደርሱ መሳሪያቸውን ሲያስረክቡ አይናቸውን ገለጠ።
ነብዩ ኤልሳኔ ነኝ። አሁን በእስራኤል መንግስት ተማርካችኋል በቃላችሁ። ያን ጊዜ አዘኑ። ንጉሱ ተነሳና ልግደላችሁ አለ። ማን የማረከውን ማን ይገለ? መስታሪያቸውን ማርከ ምሳቸውን አብልተ ወደ ሀገራቸው ስደዳቸው አለ። ክብር ምስጋና ለሱ። መስታሪያቸውን አስረክበው ምሳቸውን በልተው ወደ ሀገራቸው ባዶ እጃቸውን እያለቀሱ ወደ ሀገራቸው ሄደዋል። ስለዚህ የእግዚአብሔር መላእክት ያድኑና ላያድኑንም ዛሬም ለትዕቢተኞች እግዚአብሔር መድኃኒት አለው የለው? አለ ይናለው ነገር። አዎ ትዕቢተኛ በመሳሪያው የሚመካ በጉልበቱ የሚመካ እውቀት አለኝ ብሎ የሚመካ ገንዘብ አለኝ ብሎ የሚመካ ወዳቂ ነው። የሚመካ ቢኖር በእግዚአብሔር ይመካለ ቅዱስ ጳውሎስ። በእግዚአብሔር ይመካ። ጉልበት እግዚአብሔር ነው፣ ኃይል እግዚአብሔር ነው። በክፉ ቀን መሸሸጊያ የሆነኝ እግዚአብሔር ነው በሉ እስቲ። ማን ነው? ክብር ምስጋና ለሱ። ግፎ ሙለለይ ገፉኒ። አዎ የሚገፉኝን ግፋቸው እያለች ትጸለያለች። ቤተክርስቲያንን መጋፋት አያስፈልግም። በቤተክርስቲያን ላይ እጃቸውን ያነሱ ሰዎች አልቀናቸው። ያ ንጉሥ በእግዚአብሔር ነዋየ ቅድሳት ተዘባበተ፣ በላበት፣ ጠጣበት ይላል። ያን ጊዜ ገና ግብዣው ሳያበቃ የእግዚአብሔር ጣት ሶስት ቀለሞችን ጻፈችና ተመዘንክ፣ ቀለህ ተገኘ፣ ትሞታለህ አለው። ሌሊቱን ሞቶ አደረ ይላል። ስለዚህ አሁን አላስተምራችሁም። ክብር ምስጋና ለመድኃኔዓለም ይሁን። እንደዚህ ነው። እግዚአብሔር ላይ እጃቸውን የሚያነሱ እግዚአብሔርን የሚደፋፈሩ ሰዎች እንደዚህ ነው። ስለዚህ ቅዱሳን መላእክት ያድናሉ፣ ቅዱሳን መላእክት ይጠብቃሉ፣ ቅዱሳን መላእክት ይማልዳሉ። የሚገርማችሁ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ እነሆ እግዚአብሔር ሆይ አለ። እግዚአብሔር እስከ መቼ ድረስ ነው ይህንን የእስራኤልን ሕዝብ የምትቀጣው? ይቅር በለው ብለው ሲለምኑ እግዚአብሔር ተረጋጋና ደስ በሚያሰኝ ቃል መለሰላቸው ይላል። ክብር ምስጋና ለሱ ይሁን። ለመልአኩ እኮ ነው ሲጸልይ የነበረው መልአክ ነው የመለሰውም ለመልአኩ ነው። ቅዱሳን መላእክት የኔና የእናንተን ጸሎት ወደ ላይ ያሳርጋሉ። ክብር ምስጋና ለመድኃኔዓለም ይሁን። ራእየ ዮሐንስ ምዕራፍ 8 ቁጥር 3 ላይ እነሆ ለመልአኩ ብዙ ዕጣን ተሰጠው፣ የቅዱሳኑን ጸሎት በዕጣኑ አሳረገው፣ ጢሱም በእግዚአብሔር ፊት ወጣ ይላል። ክብር ምስጋና ለመድኃኔዓለም። ለዚህ ነው ኪዳኑ ቅዳሴው በቤተ ክርስቲያን ማዕጠንቱ እግዚኦታ ሲባል የሚዞረው የእናንተ ጸሎት ወደ ላይ እንዲያርግ ነው። ለዚህ ነው። ስለዚህ ዛሬ ቅዱስ ዑራኤልን የምናከብርበት ምክንያት ምንድን ነው ያላችሁ እንደው ቅዱስ ዑራኤል ዛሬ ሹመቱ ነው። ደስ ይበላችሁ፣ ዛሬ የተሾመበት ዑራ ማለት አዎ ዑራ ብርሃን ማለት ዑራኤል የብርሃን መልአክ ማለት ነው። ከእመቤታችን በዓል ጋር ተያይዞ ቅዱስ ዑራኤል የተሾመበት ነው። እግዚአብሔር ይሹማችሁ፣ ይባረካችሁ፣ አይለያችሁ። ዑራኤል የሰላም መልአክ ነው። ዑራኤል የብርሃን መልአክ ነው። ዑራኤል ፈጣን መልአክ ነው። የመጀመሪያው ቅዱስ ዑራኤል በመጽሐፈ ዕዝራ ምዕራፍ 8 ነው የምታገኙት። አዎ ቅዱስ ዑራኤል አንድ ዕዝራ የሚባል ሰው ነበረ እና ይህ ሰው ስለ እስራኤል ይጸልይ ነበር። ስለ እስራኤል ስደት፣ ምርኮ ያለቅስ ነበር ይል እና አገሬ ተማርካ ቤተ መቅደሱ ፈርሶ አዎ ሕዝቤ ተሰዶ እያለ ለሀገሩ ለወገኑ ያዝን ነበር እና 40 ቀን ሱባኤ ያዘ ይላል። 40 ቀን ሲጸልይ ሲራብ ሲጠማ ለሀገር ለወገን ሲያዝን ቅዱስ ዑራኤል መጣ። ደስ ይበላችሁ፣ እግዚአብሔር ይመስገን።
እዝራ ያለቅስ ያዝን የነበረው ለእስራኤል መንግስት ነው። ግን ቅዱስ እስራኤል መጣና ዓለም ከተፈጠረ ዓለሙ እስኪያልፍ ድረስ ያለውን ምስጢር ለእዝራ ገለጠለት ይላል። ክብር ምስጋና ለሱ ይሁን። አዎ ለእዝራ ምስጢር ገለጸለት። ዓለም ከተፈጠረ ጀምሮ ዓለም እስኪያልፍ ያለው ምን እንደሚሆን ለእዝራ ገለጸለት ይላል። ከዛ በኋላ ደግሞ ንጉሱን አቡከደነጾር የሃይማኖትን መጽሐፍ የእግዚአብሔርን ቤተ መቅደስ በሙሉ አቃጥሏል፣ አፍርሷል። መጽሐፍ ቅዱስ የሚባል ነገር እንዳይገኝ ክርስቲያኖች አማኞች እንዳይኖሩ አቃጥሎት ነበር ይላል። ከዚህ በኋላ ቅዱስ ራኤል እዝራ ሱቱኤል የሚባለው ለዙን እና ቅዱስ ራኤል አመጣና ለእዝራ 80 አሃዱ መጻሕፍትን አጠጣው ይላል። ክብር ምስጋና ለወደረ ቅዱስ እግዚአብሔር አምላካችን በቅዱስ ራኤል አማካኝነት ባንዲ ጽዋ 80 አሃዱ መጻሕፍትን አጠጣው። ክብር ለሱ ይሁን። እዝራ ይላል አፉ እንደተከፈተ ሳይገጥም ጻፊዎች ቀንና ሌሊት እየጻፉ 80 አሃዱ መጻሕፍትን እንደገና አጻፋቸው ይላል። ቅዱስ ራኤል በዚህ አንደኛው የታወቀ ነው። ሁለተኛው ደግሞ አምላካችን መድኃኒታችን ከላይ ከአርያ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ እኔንና እናንተን ለማዳን ቀራንዮ ሲሰቀል በዕለተ ዓርብ በአምስት ቦታ የፈለቀውን ደሙን በብርሃን ጽዋ የተቀበለው ይሄ ቅዱስ ራኤል ነው። ደስ ይበላችሁ። እግዚአብሔር ይመስገን። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባለ በአምስት ችንካር አምስት ቦታ ጌታ ኢየሱስ ክርስቶስ ተቸንክሯል በቀራንዮ። ለዚህ ነው የብርሃን መልአክ የተባለ። ዑራኤል የብርሃን መልአክ ነው። ዑራኤል የሰላም መልአክ ነው። ከዚህ በኋላ የሰላም መልአክ ደግሞ የሆነበት ያንን የቀዳውን ደም በዓለሙ በሙሉ ዛሬ ቤተ ክርስቲያን የሚሰራ ሰላም ለኩልክሙ ተብሎ የሚቀደስበት ሰላም ለእናንተ ይሁን። ክብር ምስጋና ለመድኃኔዓለም። አዎ ሰላም የሚሰበክበት ወንጌል የሚነገርበት ጽላቱ ያለበት ሥጋው ደግሞ የሚፈተትበት ይቺ ቤተ ክርስቲያን እንድትተከል ቅዱስ ዑራኤል ደሙን ረጨ። ገና ዓለም እስኪያልፍ ድረስ ቤተ ክርስቲያን ይሰራል። ገና ያልተሰራባቸው ብዙ አሉ። ክብር ለመድኃኔዓለም ይሁን። ክብር ለቅዱስ ዑራኤል ይሁን። አመስግኑ እግዚአብሔርን በእውነት። ሶስተኛውና የመጨረሻው ሁሉም ነገር መጨረሻው ኢትዮጵያ ስለሆነ ቅዱስ ዑራኤል ደሙን በዓለም ረጭቶ የጨረሰው መንዝ ደብረ ቆጵሮስ የሚባል ቦታ ላይ የመጨረሻው የደሙ ልቅላቂ ያረፈ። መንዝ ማለት ነዛ ረጨ ነዛ በሚለው መንዝ ተብሏል። ቅዱስ ዑራኤል መንዝ ደብረ ቆጵሮስ ዋሻ ነው እና የመጨረሻው መለቃለቂያው መፈጸሚያው ኢትዮጵያ ሆነ። ደስ ይበላችሁ። ቅዱስ ዑራኤል በኢትዮጵያ ምድር በመንዝ ላሎ ምድር በዛ በደብረ ቆጵሮስ ጨርሷል። ስለዚህ ዑራኤል የብርሃን መልአክ የሰላም መልአክ ድረስልን አትለየን። ዛሬ አመት በሰላም አድርሰን ለዘላለሙ አሜን። ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14